ስሜ ጋቡ ባይሳ አባላለሁ። ወደዚህ ስራ ከመግባቴ በፊት የከባድ መኪና ሹፌር ነበርኩ። በሹፌርና ህይወት አላሚጃለሁ። አደጋ ተፈጠረ። በአደጋው ጉዳት ደርሶብኝ ወደ ስራው መመለስ አልቻልኩም። ስለዚህ ወረድ ብዬ መስራት የሚችለው ምን አይነት ስራ እንደሆነ አየሁት። ከዛ ወደዚህ ስራ መጣሁ ማለት ነው። ወደ ስራ መፍጠር ሲገባ ሆም ብዬ አስቤበት ነው የሰራሁት። ግፋብል ወደ 4 ወር አስቤበታለሁ። መስራት እችላለሁ ወይ? ለመስራትስ ምን ያስፈልገኛል? ብዙ ሰዎች ወደዚህ ስራ ሲገባ አይሰራም ወንድ ያፈላል እንዴ? አው የወንድ ቡና ይጣፍጣል በደንብ ይጣፍጣል እስኪ ከመሱ ጋርቻው። ይሄ ስራ ግን ከብዙ ሰው ጋር ያቀናል። እዚህ ጋር ሲመጣ ደግሞ እኔ ቢዚ መሆን ነው የሚፈልገው። ትላንትናውን ያስተዋወስኩ መኖር አልፈልገው። ወደዚህ ስራ አስቤ ሲገባ እያንዳንዱ ሲኒ ቡና ሲቀርብ የቡና ቁርስ አቀርበው ነበር። በዚህ ደግሞ ተቀባይነት አገኙ ከሌላው። ሲጀምር አንድ ሰራተኛ ነበር ከኔ ጋር ሁለት ሰው ነው። አሁን 4 ሰራተኛ ነው። ኮሮና እስከሚገባ ድረስ የነበረኝ ከስተመር በጣም ብዙ ነው። ቢጠነቀቀም ይሄን አክል ተጠንቅቄ አልችልም። ስለዚህ ማድረግ ያለብኝ ይሄን ስራ ማቆም አለብኝ ወስኜ ነው ያቆምኩት። ቆሜ ከስድስት ወር በኋላ ነው ወደ ስራው የተመለስኩ። የነበረኝ ከስተመር ለመመለስ ዋጋ አስከፍሎኛል። እዚህ ቢሮ ወንበር ሲቀመጥ ወንበሩ መቀመጡ እዛም ሰው ነው የሚቀመጥበት እዚህም ሰው ነው የሚቀመጥበት። ብዙ ሰዎች እዚህ ያለው ሰው አመለካከት ትንሽ እንደሆነ ነው የሚያስቡ። ደና አስተሳሰብ ካለ ጀበና ቡና ቦታ ደና አስተሳሰብ ያለ ሰው አለ። ይሄን ለማስተማር ነው እዚህ ጋር ያለው። የወደፊት ተስፋ እግዚአብሔር ከረዳኝ እኔ ብዙ ቡና ጠጡ ከፍታለሁ። ብዙ ሰዎች ስራ እንዲይዝ አደርጋለሁ። ትምህርት ጨርሶ ወረቀት ፋይላቸውን ይዞ ይዞራሉ ስራ ለመያዝ ለመመዝገብ። እንደሱ ከማደርጉ እንደኔው ወረድ ብሎ ይሰሩ የተሻለ ህይወት አለ ብዬ ነው።